እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ ዛሬ በዳዊት ከተማ መድኃኒት እርሱ ክርስቶስ ጌታ የሆነ ተወልዶላችኋልና እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ የተወደዳችሁ ጌታ ቤተሰቦች የኢትዮጵያ ቃለ ሕይወት ቤተክርስቲያን አባላት መመናን ዲዩም የሌሎች ወንጌላውያን ቤተክርስቲያናት ህብረት አባሎች መመናኖች ሁሉ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ ለማለት ወዳለሁ በኢትዮጵያ ቃለ ሕይወት ቤተክርስቲያን ስም በቦርዱ ስም እንኳን ሁላችንን ተጠብቆን ጌታ ለዚህ የልደት በዓል አደረሰን ለማለት ወዳለሁ ልደትን በዓል ሳስብ በዚህ ሰሞን ወደ አምሮዬ ወደ ልቤ የሚመጣው ከእግዚአብሔር ቃል ስለ ጌታችን ኢየሱስ ክርስቶስ መወለድ ከተነገረው ከተጻፈው ውስጥ በሉቃስ ወንጌል ምዕራፍ 2 ከቁጥር 10 እስከ 14 ባለው ክፍል እንደዚህ ይላል በዚያም ምድር መንጋቸውን በሌሊት ሲጠብቁ በሜዳ ያደሩ እረኞች ነበሩ እነሆ የጌታ መልአክ ወደ እነርሱ ቀረበ የጌታ ክብርም በዙሪያቸው አበራ ታላቅ ፍርሃትም ፈሩ መልአኩም እንዲህ አላቸው እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ ዛሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይላል መልአኩ ካበሰራቸው የመጀመሪያ ሰዎች ውስጥ እረኞች እንደሆኑ መጽሐፍ ቅዱስ ይናገራል እነዚህ መንጋቸውን በሌሊት ሲጠብቁ ያደሩ ምስኪን የሆኑ ደሃ የሆኑ በሰው ፊት ብዙ ስፍራ የሌላቸው እረኞች ይሄ ትልቅ መልእክት ለነሱ ነበር በመልአኩ አማካኝነት የመጣው የጌታ መልአክ ወደ እነርሱ ቀረበ የጌታም ክብር በዙሪያቸው አበራ ታላቅ ፍርሃትን ፈሩ የማያውቁት ነገር አዲስ ነገር ስለሆነ ታላቅ ብርሃን የመልአክ በነሱ ጋር መገኘት አስደንግጧቸው ፈርተው ነበር ግን የተባሉት መልአኩም እንዲህ አላቸው እነሆ ለሕዝብ ሁሉ የሚሆን ታላቅ ደስታ የምሥራች እነግራችኋለሁና አትፍሩ ያሬ በዳዊት ከተማ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋልና ይላል ለነዚህ እረኞች የተነገራቸው የምሥራች ነው ታላቅ ደስታ የሚሆን የምሥራች ነው መልአኩ ወደ እነሱ ይዞ የመጣው ይሄ መደይ ምሥራችና መልካም ዜና ደግሞ ለሰው ሁሉ የሚሆን ነው ይላል ለነጭ የለም ለጥቁር የለም ለዚህ ብሔር የለም ለዛ ብሔር የለም ለወጣት የለም ለሽማግሌ የለም ለወደቀው በኃጢአት ለወደቀው ለሰው ልጅ በሙሉ በኃጢአት ለተያዘው የሰው ልጅ በሙሉ መድኃኒት የሆነ ኢየሱስ ክርስቶስ መድኃኒት እርሱም ክርስቶስ ጌታ የሆነ ተወልዶላችኋል የሚለው ስለዚህ የጌታ ኢየሱስ ክርስቶስን መወለድ ስናስብ መዳን ያገኘንበት ለኛ ከኃጢአት ምንድንበትን መንገድ እግዚአብሔር አዘጋጅቶ አንድያ ልጁን ኢየሱስ ክርስቶስን ወደ ምድር ልኮት ስጋ ለብሶ ራሱን ዝቅ አድርጎ በሰው መሃል ተገኝቶ እንደኛ ሰው ሆኖ ሊያድነን የመጣውን ጌታ ምናስብበት ጊዜ ነው ይሄ መድኃኒት ለሰው ሁሉ የቀረበበት መድኃኒት ሆኖ ጌታችን ኢየሱስ ክርስቶስ ወደ ምድር የመጣበት ታላቅ በዓል ስለሆነ ይሄን በዓል በደስታ ልናከብረው ያስፈልጋል ይሄ እውነት የገባን ሰዎች ይህን መድኃኒት አዳኝ የሆነውን ኢየሱስ ክርስቶስን ለማያውቁት ሁሉ ልናውጅ ልንናገር መድኃኒት የሆነው የሰው ልጆችን ለማዳን የመጣው እሱ እንደሆነ ልንመሰክር ይሄ ትልቅ እድል ተሰጥቶናል መድኃኒቱ ምን እንደሆነ ማወቅ በሽተኛን አያድንም ስለ መድኃኒቱ ማውራት ከበሽታ አያድንም መድኃኒት መውሰድ ግን ከበሽታ ያድናል ዛሬ በጣም ብዙዎች ኢየሱስ ክርስቶስ
ለኃጢአታችን ሲል እንደመጣ ወደ ምድር እንደወረደ ይናገራሉ ስለ ክርስቶስ ሞትና ትንሣኤም ሊያወሩ ይችላሉ ነገር ግን ይሄ አዳኝ የሆነው መድኃኒት የሆነው ኢየሱስ ክርስቶስ የኔ አዳኝ ነው የግሌ አዳኝ ጌታዬ ነው ምድንበት ከእግዚአብሔር ጋር መታረቅበት ከኃጢአት ፍርድ ማመልጥበት የዘላለም ሕይወት የማገኝበት ብቸኛ መንገድ እግዚአብሔር የሰጠኝ ልጁ ኢየሱስ ክርስቶስ ነው በሱ ሞትና ትንሣኤ እሱ መስቀል ላይ በከፈለው የኃጢአት ዕዳዬ ብቻ ነው የምድነው ብሎ ሰው ያንን ሲቀበል ነው ይሄንን መድኃኒት የሆነው ጌታ ኢየሱስ ክርስቶስ ሲቀበል ከእግዚአብሔር ጋር እርቅ የሚወርደው የእግዚአብሔር ልጅ የመሆንን መብት የምናገኘው ስለዚህ ይሄንን ጌታ ያሰብን ለማያውቁት ምስራቹን እየተናገርን ይሄን ባል እንድናከብር ይሄን ለማሳሰብ ወዳለው መልካም የጌታችን ኢየሱስ ክርስቶስ የልደት ባል ለሁላችን ይሁንልን አመሰግናለሁ ሰማ